ኃያል አምላክ የዘላለም አባት ወአጋዛለ ዛቲ ድንግል። የመላክ ሹመት ዋናው ዓላማው አንደኛ እግዚአብሔርን ለማገልገል ለመፋጠን ነው። ብዙዎቻችን እኮ ተራዳሚዎች ሆነና ትዳራችንን የምንረግም ኑሯችንን የምንረግም። የእግዚአብሔርን ቃል የማይሰማ ሰው አይሰማም። ከዚህ ውስጥ እንግዲህ ለእመቤታችን የተናገረው ነገር እህቴ ሙሽራ ነይ ከሊባኖስ፣ ከዛ ወዲያ እንደገና ይህንን ቤተ ክርስቲያን ለመመስረት ተነሳሱ። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ይዘን ቀርበናል። በዛሬው የእማማ ዳሰሳ መርሃ ግብራችን ቀዳሚ ያደረግነው ወይራ ኮንዶሚኒየም አንቀጸ ብርሃን አቡነ ገብረ መንፈስ ቅዱስና ቅድስት አና ቤተክርስቲያን የቅድስት አና አመታዊ የንግስ ክብረ በዓል የነበረ ሲሆን በደብሩ ካህናትና በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል። በጥቂቱ ወደ እናንተ አደረስን፣ ተከታተሉን። ወአጋዛለ ዛቲ ድንግል ተፈጸመ አና በወለትኪ ተስፋ ቅዱሳን አበውኪ እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። በእምነታቸው ስለጸኑ በስተርጅና ተመሰከረላችሁ። ሐና የጌታን እናት ወለደች። ደስ ይበላችሁ። ከለ መድኃኔ ዓለም ኢያቄም የጌታን እናት ድንግል ማርያምን ወለዱ። ለጸሎትም ለማንኛውም የመጀመሪያው ስራ እምነትም። ድሮ ህዝብና አህዛብ ይባላሉ። ህዝብ የተባሉት እግዚአብሔርን የሚከተሉት ናቸው። አህዛብ የተባሉት ደግሞ እግዚአብሔርን የማይከተሉት ናቸው። የዛን ጊዜ የነበረ ጣው ሁሉ ጠፍቷል። አሁን እምነታችን ፍጹም ሰው ፍጹም አምላክ በሆነው በኢየሱስ ክርስቶስ እናምናለን ማለት ነው። የሚበላውን የሚጠጣውን አስገኝተሽልናልና ማርያም ሆይ እንወድሻለን አለ። እምነቱ አሁን የተከፋፈለ አይደለም። ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። እግዚአብሔር ወልድ እግዚአብሔር ነው። ኢየሱስ አማላጅ ነው፣ አይሰራም። በመቀጠልም በአዲስ አበባ ሀገረ ስብከት ደብረ ታቦር ቅዱስ ሚካኤልና አቡነ ተክለ ሃይማኖት ቤተክርስቲያን የቅዱስ ሚካኤል ዓመታዊ የንግስ በዓል የነበረ ሲሆን በደብሩ ካህናት የወረብ ዝማሬ ቀርቧል። ነዋ ሚካኤል መላክ ክሞ ነዋ ሚካኤል መላክ ክሞ ይሳለክ ሞበን ተምራ። እንዲሁም በሊቀ ሊቃውንት መምህር ዮሴፍ የስብከተ ወንጌል አገልግሎት ተሰጥቷል። ተከታትለን እንመለስ። በሁሉም ነገር ነገር እግዚአብሔር የመጀመሪያው ነው። በነገራችን ላይ በቀኖናችን በተደነገገው መሰረት በዓል የሚከበረው ስለ ሁለት ነገር ነው። አንደኛ ታቦት ይወጣል አይደለም? ለቀድሶተ ሀገር ነው። ሀገር ለመቀደስ ነው። ያለው ችግር ይወገድ ዘንድ ችግሩ እንዲወገድ አዝሪቱን፣ እህሉን፣ አትክልቱን እንትን አራዊት እንዳይበሉት እንደገናም ደግሞ በሰዎች ላይ አባር ቸነፈር እንዳይመከራ ህመም፣ በሽታ
እንደዚህ አይነት ነገሮች እንዳይከሰቱ ከተከሰተም ፈውስ እንዲሰጥ ዓለም ይፈወስ ዘንድ ለምድር ቅድስና ሲባል ምድር እንድትቀደስ ታቦት የሚወጣው ይሄ ነው ዋናው ዓላማው ማለት ነው። ሁለተኛው የበዓል ዓላማ ሚመናን ተሰባስበው ነገረ እግዚአብሔርና ነገረ ቅዱሳን እንዲያውቁ እንዲማሩ ቅዳሴ እንዲያስቀድሱ ማህሌቱን እንዲቆሙ እንዲያዳምጡና መንፈሳቸው ይቀደስ ዘንድ ከእግዚአብሔር ጋር አንድ የሚያደርገንን ቃሉን ለመስማት ነው። የመላእክ ሹመት ዋናው ዓላማው አንደኛ እግዚአብሔርን ለማገልገል ለመፋጠን ነው። ሁለተኛ ሰዎችን ለመርዳት ነው። ነፋስ ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ ድምፅ አለው፣ ማይበል ሞገድ ያስነሳል። እንደገናም ደግሞ ሰላም ያጣውንም ይሰጣል፣ ጸጥ ያላለውንም ጸጥ ያደርጋል፣ ጸጥታ ያለበትንም ደግሞ ማይበል ያስነሳል። ነፋስም እንደዚያ ነው ግብሩ። መልአክም ለመቅሰፍትም ለምረትም ይላካልና ነፋስና እሳት ተፈጠሩ የሚለው ስራቸውን ለመግለጽ ነው እንጂ አኮ ተፈጥሮቶሙ ለመላእክት እምነፋስ ወነድ ክልኤቱ ጠባይ ከእሳትና ከነፋስ ከሁለቱ የተፈጠሩ አይደሉም አለ። ምክንያቱም ይህን ሲያስቀምጥ አላ ተፈጥሮቶሙ ማምላክ ብርሃናዊት ረቂቅ የሆነ የማይመረመር የእግዚአብሔር ብርሃን ከእግዚአብሔር ዙፋን እንዲያሽን ይፈላሉ ነው የሚለው። ሌላው በአዲስ አበባ ሀገረ ስብከት መገናኛ እግዚአብሔር አብ ቤተ ክርስቲያን ዓመታዊ የንግስ ክብረ በዓል የነበረ ሲሆን በደብሩ ካህናትና በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ተከታትለን እንመለስ። በመላከ አርያም መምህር አምደ ወርቅ ደሴ የስብከተ ወንጌል አገልግሎት ተሰጥቷል። ቅዱሳን መላእክት የተፈጠሩትም በነገር መቶ በከተማ 10 አድርጎ ነው የፈጠራቸው። መቶኛው ነገድ ዲያብሎስ ወይም የመጀመሪያው ሳጥናኤል ሲሆን መቶኛ ሆኖ የሰው ልጅ ተፈጥቷል። ምእመናን ደስ ይበላችሁ፣ ከመላእክት ተቆጥረናል ለምስጋና። ቅዱሳን መላእክት በነገድ መቶ በከተማ 10 ሆነው ተፈጥረው በሶስቱ ዓለማት የሚኖሩት ረቂቃን ፍጻሜያን ፈቃድ ሕያዋን የሆኑት ሞት የማይነካቸው ደካም የማይሰማቸው ቅዱሳን መላእክት የተፈጠሩትን ለምስጋና ነው። ምእመናን ብዙዎቻችን እኮ ተራጋሚዎች ሁነና ትዳራችንን የምንረግም ኑሯችንን የምንረግም ዓለማችንን የምንረግም ወንድማችንን የምንረግም ምን የማንራገመው ነገር አለ? እንዲሁም በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። ተከታትለን እንመለስ። ደነገጥ አሰብን፣ ተጨነቅ፣ ወጣን፣ ወረን፣ ምንም የምናመጣው ትርጉም አለ? የለም ወገኖች። ለጽድቅ የሚያበቃው ለመንግሥተ ሰማያት የሚያበቃው ለሥራ የሚያበቃው ለአገልግሎት የሚያበቃው ለንስሐ የሚያበቃው ቢያንስ ቤተ ክርስቲያን በቀን 3 ጊዜ ትከፈታለች አይደለም? በቀን 3 ጊዜ ትከፈታለች ለምእመናን ማለት ነው። የእግዚአብሔርን ቃል የማይሰማ ሰው አይሰማም። እግዚአብሔር ወደ ጩኸታቸው ነው፣ ጆሮቹ ይሰማሉ፣ ፊቱንም ይመልሳል ይላል። መጀመሪያ እግዚአብሔር ቃሌን ስሙን፣ ከሰማችሁኝ አደርግላችኋል፣ ከሰማችሁኝ እሰማችኋለሁ።
ሌላው በእማማ ሚዲያ ተዘጋጅቶ በኢኦቲሲ ቲቪ የሚተላለፈው መርሃ ግብራችን ነው። በዚህ ሳምንትም በአዲስ አበባ ሀገረ ስብከት ዳግማዊት ቅድስት ልደታ ማርያምና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠውን የስብከተ ወንጌል አገልግሎት አስተላልፈናል። በጥቂቱ ተመልክተን እንመለስ። ከእግዚአብሔር ጋር የምታስታርቅ አማላጅ ማለት አስታራቂ ማለት ነው። ስለዚህ ገና ከመወለዱ አስቀድሞ ሰውንና እግዚአብሔርን እንዴት እንደምታስታርቅ ተጽፎላታል። ሰለሞን የጠየቀው እግዚአብሔር ሆይ ሁሉም ያንተ ነው፣ ስልጣኑ ያንተ ነው፣ ንብረቱ ያንተ ነው፣ ቤቱ ያንተ ነው፣ ሁሉ ያንተ ነው፣ ወርቁ ገንዘቡ ያንተ ነው፣ እኔ ካንተ የምለምነው ጥበብ ነው አለ። ከዚህ ውስጥ እንግዲህ ለእመቤታችን የተናገረው ነገር እህቴ ሙሽራ ነይ ከሊባኖስ ከአንበሶች መኖሪያ ከነብሮች መንደር ነይ አላት። ጌታ ኢየሱስ ክርስቶስ የዓለም ብርሃን ነው። ያን የዓለም ብርሃን የወለደችው ደግሞ ድንግል ማርያም ናት። ክብር ለመድኃኔዓለም። በብሉይ ኪዳን ጽዮን ትባላለች፣ በሐዲስ ኪዳን ደግሞ ማርያም ትባላለች። እንዲሁም በኢኦቲሲ ቲቪ የሚተላለፈው የቅኝት መርሃ ግብራችን ነው። እርሱንም እንዲሁ ተከታትለን እንመለስ። መሰረታቱ ለዚህ ቦታ በዚህ አካባቢ ያሉት ሳልተ ምሕረት ነበረ፣ አጥቢያቸው ነበረ። ከታች ስለላቀ ከፍ እንዲያደርጉ እነዚህና እነዚያ ይስማማሉ። ከዚያ ወዲያ እንደገና ይህንን ቤተ ክርስቲያን ለመመስረት ተነሳሱ። በተነሳሱበት ጊዜ የእግዚአብሔር ጥበብ ነው፣ አፈ ንጉሥ ጥበቡ ነበሩና እሳቸው 66ቱ ሚኒስትሮች ታስረው እንትን ሲሉ አንዱም እሳቸው ነበሩ፣ አብነው ነበሩና ሌሊት በራይ ጠየም ሴትዮ አይዞህ አይዞህ ብላ ትላቸዋለች። ከዚያ በኋላ ራይተው እያቄምና ሐናን መትከል አለብኝ ብለው ቦታ ፍለጋ ደላላ ቦታ ሲፈልጉ ሰው እግዚአብሔር ጥበብ ነውና እነዚህን ሰዎች እዚህ ያሉትን እናሳቸውን አገናኟቸው። ምክንያቱ እዚያ ሆኖ እነሱ በአፈ ንጉሥ ጥበቡና እዚያ ተመሰረተ። ውድ የእማማ ሚዲያ አድማጭ ተመልካቾቻችን፣ በሳምንታዊው የእማማ ዳሰሳ መርሃ ግብራችን የምናስቃኛችሁን የሳምንቱን ቆይታችንን በዚሁ አጠናቀቅን። ስለተከታተላችሁን በማመስገን በቀጣይ በሌሎች መርሃ ግብራት እስከምንገናኝ መልካም ጊዜን ተመኘን።